የለውም ነበር ከምንም ብለው ሆስፒታል ነበር መድኃኒት ነካ መድኃኒት መሸመርፌ ነካ መርፌ ግን ምግብ አይበላ ዘርሻ ሰዓት ያው ጠይቄ ነበር መስሬንም ባለቤቴን ጠይቄ ነበር ቆይቶ ቆይቶ እዛ ቁጭ ብዬ እያለ በ15ኛ ቀኑ ጠራኝ ይዘሽው ነይ ልጅሽን ይዘሽው ነይ አለኝ ደውሎ አላመንኩም ይዤ ስመጣ ነው ያሾፈብኝ የመሰለኝ አስሬ ብዙም አልገባው ይዤ ስመጣ በቃ ሰኞ ታመጫዋለሽ ሰኞ ጭና ይውልሻናለኝ እግዚአብሔር ይመስገን ምግብም ተማረልኝ ምግብ አይቀርም ነበረ ያሉት ምን ነገር አይወስድም ነበር እዚህ ሲሆን ጤነኛ ሆነልኝ ያው እንደ ልጆች ዞር ሲልበት ያመዋል ያም ደግሞ የልጅ ባህሪ ነው እግዚአብሔር ይመስገን ያው ልጅ አደገልኝ ከመሀል በኮሮና ምክንያት ቢሰነካከሉ እና ያው እስከ እንግዲህ አድጎልኛል እግዚአብሔር ይመስገን ጤነኛ ነው ውሎ ይመጣል በፈለግኩት እጄ ሰርቼ እመጣለሁ ልጅ እዚህ እያዝነኝ እረፍት በሆነም ሰዓት ደግሞ እህቶቹ ቤት ከሆኑ ይዙታል ሰላም ነው የስጦታችሁ ደግሞ እጅግ እናመሰግናለን እግዚአብሔር ይስጥልኛ ደስ ብሎናል አላሰብነውም ያው ልጆቻችን መማዋላቸው እንጂ የተደሰት ነው እኛ ደግሞ አልፋችሁ ተልፋችሁ ትጨነቃላችሁ ለምን አላሰብንም የልጆቹ መዋል ነው ለእኛ ደስ ተስቀው እዚህ ውሎ ሲሄዱ ያክል ነጻነት አለ ለልጆቹም ለእኛ ወደቁ አንንም ምንም አንንም ታስበው ይዘና እዚህ ጽዳታችን ጠብቀው ሴታችን ጠብቀው ነው ከቤት የሚወጡት እዚህ ዝም ብሎ ሲሄድ ያለው ደስታ በጣም ለልጁ ወደር የለውም እናመሰግናለን ታንክ ዩ